አንዳንዱ ዛሬ ከትናንት ጋር አዋህደው ሊመለከቱት ሲሞክሩ አልገጥም ይላል። ዛሬ ላይ የተረጋጋች ቤተሰብ የምትመራ አንዲት የተከበረች የቤት እመቤት ነኝ። ወደ ትናንተ የጎተተኝ ፎቅ ላይ ሆኜ ግቢ ውስጥ ያየሁት ምስል ነው። በመስኮት አሻግሬ ወደ ግቢው ባለቤቴና ልጄ የኳስ ቅብብሎሽ እየተጫወቱ ነው። ባለቤቴ አብርሃም፣ ልጃችን ደግሞ መልአክ ይባላል። አብርሽ መልአክን ሰበብ እየፈለገ ሲያቅፈውና ሲስመው አይምሮዬ ማስታወስ የማልፈልገውን አስታወሰብኝ። አሁን አባት ልጁን ሲያቅፍ ማየት ምን ያሳስባል ትሉ ይሆናል። ግድ የላችሁም፣ መልካም ቅጽበት ክፉ ትዝታ ይቀሰቅሳል። ያንን ቀን አስታወስኩት። ይህም በስስት የሚያቅፈውን ልጅ የኔ አይደለም ብሎ የካደበትን ቀን። ያን ቀን ዛሬ የራስ ምታት መታመሟ እንኳ ናላውን የሚያዞረውን ሚስቴ የሚላትን ሴት የገፋበትን ቀን፣ ከሱ ሌላ ወንድ እንደማላውቅ እያወቀ በቤተሰቦቼና በፍርድ ቤቱ ፊት የካደኝን ቀን። ከሁሉ በላይ ልቤን የሚያመኝና ረሳሁት ስል እያመረቀሰ ዳግም እየቆሰለ የሚያሰቃየኝ ለዲኤንኤ ምርመራ የተገናኘን ዕለት ያየሁት ፊቱ ነው። በሕይወቴ አንድም ቀን አብርሃም እንደዛ ይሆንብኛል ብዬ አስቤ አላውቅም። የንዴት ሳይሆን የታቀደበት ክፋት ነው አይን ውስጥ ያየሁት። በእኔ አስተሳሰብ ክፉ ሰዎች በሁለት ይከፈላሉ። ንዴት ክፉ የሚያደርጋቸውና ሆነ ብለው ክፉ የሚሆኑ ናቸው። ለዲኤንኤ ምርመራ ናሙና ሰጥቶ ልጁ የሱ እንዳልሆነ በሙሉ የራስ መተማመን ተናግሮ ሲወጣ ቤተሰቦቼም ልጁ ከእርሱ መሆኑን እርግጠኛ ሆኜ እንድነግራቸው ደጋግሞ ሲጠይቁኝ ራሴን ሁሉ ተጠራጠርኩ። ለመጀመሪያ ጊዜ ስለ ዲኤንኤው ውጤት ፍርሃት ገባኝ። የአብርሃምን በራስ መተማመን ሳይ ወረቀቱ ይዞ የሚመጣው ውጤት በሆነ ተአምር ተቀይሮ ከሌላ ሰው ነው የወለድሽው የሚለኝ መሰለኝ። የፍርድ ቤቱ ቀጠሮ እንደ ምጽአት ቀን ራቀብኝ። አብዛኛው ሰው ልጁ የእሱ እንዳልሆነ እርግጠኛ ሆኖ ሲያንሸቋሽቁ እሰማ ስለነበር መኝታ ክፍሌ ከልጄ ጋር ተደብቄ ነበር የምውለው። እኔ ላይ ለመፍረድ የፍርድ ቤቱን የአንድ ወር ቀጠሮ እንኳን መታከስ ያልቻሉበት ቤተሰቦቼ መኝታ ክፍሌ ድረስ እየገቡ አንገት ደፊ፣ ሀገር አጥፊ እያሉ አስጨነቁኝ። ወንድሞቼ በሆነ ባልሆነው ሰበብ እየፈለጉ ይነጫነጩብኝ ነበር። አባቴ ለእኔ እንደዛ መሆን ጥፋተኛዋን እናቴን አድርጎ ስላሰባት ይጨቀጭቃት ገባ። ከመውለዷ በላይ ከማን እንደወለደች እንኳን አታውቅም እያሉ ዘበቱብኝ። በቃ የእኔን እውነት የሚያረጋግጠው አንድ ብጣሽ ወረቀት ነበር። መሰደቤ፣ መጠቃቴ፣ ቤተሰባቸው መሆኔ ከእኔ ጎን እንዲቆሙ አቅም ሊሆናቸው አልቻለም። የማፈቅረው ወንድ እንኳን ሁሉ ነገሬን ሰጥቼው የነበረው ሰው የእኔን እውነት ለማረጋገጥ ወረቀት አስፈለገው። የሰጠሁት ልጅነቴና ፍቅሬ ዋጋ አጣ። የወለደችኝ እናቴ እንኳን በልቧ ተስፋ ቆርጣ ጨከነችብኝ። አብርሃምን አፍቅሬው ነበር ክብረ ንጽህናዬን የሰጠሁት። ለዛች ጊዜ ግን ሴሰኛ ስለሆንኩ ተደርጎ ታሰበብኝ። እንደ ዘላለም የረዘመብኝ አንድ ወር አልፎ ፍርድ ቤት ዳኛዋ የዲኤንኤ ውጤቱን ከፖስታ አውጥታ ስትነግረን ያ ሁሉ የጭንቀት ጊዜ ቅዠትነቱ ተረጋገጠ። ዳኛዋ ልጁ የአብርሃም መሆኑን ስትናገር ከልቤ ላይ ትልቅ ሸክም እንደቀለለለት ሰው እፎይ ብዬ ተነፈስኩ። ለዛች አንድ ወር ከልጄ ጋር ያሳለፍኩት መሪር ጊዜ መርዝ በጥብጬ ባጠጣቸው አይረዱትም። ግን የማያልፍ የለም። አብርሃም የሰፈር ሽማግሌዎችን ሰብስቦ እግራችን ላይ ድፍት ብሎ ቤተሰቦቼንና እኔን ይቅርታ ጠየቀን። አጉል መግደርደር አልፈለግኩም። ቀድሞ ነገር ምንም አማራጭ ያልሰጡኝ ቤተሰቦቼ ጋር ከመኖር ጥፋቱን አምኖ ይቅርታ የጠየቀኝን ሰው መቀበል ነበረብኝ። ይቅር አልኩት። እንዴት ይሄን ሁሉ በደል በድሎሽ ይቅር ትይዋለሽ ልትሉን አይደል? ምን ነው ፈጣሪ እድሜ ዘመናችንን ስንበድለው ኖረን አይደል እንዴ ለነፍሳችን አይን ያላየው ጆሮ ያልሰማውን ስፍራ ያዘጋጀልን? ከእናቴ ውጪ ሌሎቹ ሀሳቤን አልተቀበሉትም ነበር። እንዴት ያን ሁሉ በደል ሰርቶብን ይቅር ብለን እንደ ዘመድ እንቀበለዋለን ብለው አኩርፈው ቀሩ። ጩኸቴን ቀሙኝ። እውነቴን ለመረዳት አንድ ወር መታገስ ከብዷቸው የሰደቡኝ ዘመዶቼ ይቅርታ መጠየቅ ሲኖርባቸው ይቅርታ ሲጠየቁ እምቢ አሉ። መጀመሪያ ልጁ የአብርሃም ካልሆነ ልጅ አባት ማጣቱ ያሳሰባቸው መስሎኝ ነበር። በኋላ ግን አብርሽ አባትነቱ ከተረጋገጠ በኋላ እንዲያ ለይቅርታ ሲለመኑ
አሻፈረኝ ብለው ለክብራቸው ሲሉ ልጅኔ ያላባት ያስቀሩት እንደሆነ ሲገባኝ መጽሐፍ እንደሚል ቤተሰቦቼንና ዘመዶቼን ትቼ ባሌን መረጥኩ። ከአብርሃም ጋር አንድ ቤት መኖር እንደጀመርን አብርሃም ጥፋቱን ለመካስና ዳግም እንደማይጠረጥረኝ ለማሳየት ስህተት እንኳን ብሰራ የማይከራከር ጉዝ ነገር ሆነብኝ። ሆነ ብሎ ክፉ ሲሆን ካስደነገጠኝ በላይ የታቀደበት በጎ ሰው ለመሆን ሲሞክር ለረጅም ጊዜ ልለምደው አልቻልኩም ነበር። በጠዋት ቀድሞኝ ተነስቶ ቁርስ አብስሎ ይቀሰቅሰኛል። ቁርስ ላይ በእጄ ከመበላው እሱ ያለማረፍ በሚያጎርሰኝ ነበር ጠግቤ የምነሳው። ቤት ውስጥ ጎበዝ ሰራተኛ ስላለችን የእኔ ኃላፊነት መልአክን መንከባከብ ብቻ ነበር። ሁልጊዜ ከስራ ወደ ቤት ሲመለስ ቸኮሌትና አበባ ይዞ ይመጣል። የመጀመሪያ ሰሞን ንዴቴን እንድረሳለት የሚያደርገው ነበር ይመስለኝ። እናም ሲሰለቸው ይተወዋል ብዬ ነበር። አመት አለፈ። እሱ ግን ጭራሽ እንክብካቤው እየባሰበት ሄደ። ሰው ጉድ እስኪለን ተያይዘን አበድን። አብርሃም ጽኑ አስመሳይ ሆኖ ይሁን ወይኔ ሰው ማኩረፍ የማልችል ሆኜ እንደው አላውቅ፣ ከጊዜ ወደ ጊዜ ከብስጭቴና ከማኩረፌ ተላቅቄ እንደ ቀድሞ ስፍስፍ ልለት ጀመር። እናም ከዚህ በላይ ራሱን መቅጣት እንደሌለበት ቸኮሌትና አበባ ተሸክሞ መምጣቱን እንዲተው ነገርኩት። የመለሰልኝ መልስ ግን በእኔና በእሱ መሃል የተፈጠረውን ጸብ ዳግም ላለማንሳት የሚያበቃ ነበር። የኔ ቆንጆ፣ የፍቅር ስጦታ ማለት እንደ ንስሐ ነው በየዕለት መሰጠት ያለበት። ለምን ይመስልሻል ለሰው ልጅ ንስሐ አንድ ጊዜ ብቻ የሚሰጥ ያለው? አይሽ፣ ንስሐ ገብተሽ እንደጨርሽ ኃጢአት ልትሰሪ ስለምትች እኮ የኃጢአት ድፍ በንስሐ ጸበል በየዕለት መጽዳት እንዳለበት፣ በፍቅር መሃልም መሰለቻቸት እንዳይመጣ ፍቅር መታደስ ያስፈልጋል። የበደልኩሽን በደል በምንም ነገር መካስ ብችል ያለኝን ሁሉ ብሰጥሽና ይቅርታሽን ባገኝ ደስ ባል። ነገር ግን ይቅርታ በነፃ የሚሰጥ እንጂ በገንዘብ የሚገዛ እንዳልሆነ አውቃለሁ። እንግዲህ በሳሎኔ መስኮት አሻግሬ አብርሽን ግቢ ውስጥ ከልጃችን ጋር እንዲህ በደስታ ሲጫወት ሳየው በሀሳቤ የተደረደረው የታሪክ ጋጋታ ሁሉ የቂም ሰበዝ ሳይሆን የሀሳብ መንገድ እንዲከፍትልኝ ነው የጠራሁት። አሁን መልአክ አባቱ ክዶት እንደነበር ቢያውቅ እንዲህ ለአባቱ ፍቅር ይኖረው ነበር? የእኔና አብርሽን ታሪክ የሰማ እኔና እሱን በአንድ ጣሪያ ስር ተሳስቦ ለመኖር የሚያበቃ እውነት እንደሌለን ቢፈርድ አልፈርድበት። እውነት ነው ታሪካችን በደል ይበዛዋል፣ ግን ለዛሬ አብሮነታችን ካልበጀ እንዳልተፈጠረ መርሳቱ ሳይሻል አይቀርም። እኔ ለአብርሃም አንድ ድል በመስጠቴ ለልጄ ጥሩ አባት፣ ለእኔ ጥሩ ባል አትርፌበታለሁ። እንደ ሀገር ይቅር ብሎ በማለፍ ለመጪው ትውልድ ሰላማዊ ታሪክ እናበርክትለት። የፍቅር ስጦታ ማለት እንደ ንስሐ ነው የሚሰጥ በየዕለት። የለጋነቱን ጣዕም የማይተው አጀብ የውበት ሰንሰለት፣ ማን ነው ለሚወዳት የማይደርቅ አበባ የማይጠወልግ ጽጌረዳ የሰጠ? የትኛው ከንቱ ሰው ይሆን አበባ ቀጥፎላት ሲሮጥ ጥበቃ ያላራወጠው? ለሚጠወልግ አበባ ምን ነው መድከምህ ብትል ሳቁ ያላመለጠው? መቼም ውሃ ጥም አይደል፣ አንድ ጊዜ አብዝተው ቀድተው ገርገጭ ቢያደርጉት ግጥም እንዲህ ፍቅር አይቆርጥም። ሌላም ልጠግብሽ አልፈልግም፣ መሰልቸትን ላንቺ አልመርጥም። የተቀጠፈ አበባ ካልያዝኩ በራፍ ደጅሽን አልረግጥም። በእርግጥ ጽጌረዳ ይጠወልጋል፣ በሦስት ቀን ውስጥ ይሞታል። ከቆሻሻ ጋር ጠቅለሽ ትከቸዋለሽ ከፌስታል። እንዲህ ነን እኛ ሲፈጥረን፣ አንዴ በልተን በቃ እንልም፣ እንራባለን በየዕለት። እስቲ ልልመድህ አትበይ፣ ሲለመድ ነው ፍቅር የሚለይለት። ጽጌረዳው ይጠወልጋል፣ በሦስት ቀን ውስጥ ይሞታል። ከቆሻሻ ጋር ጠቅለሽ ትከቸዋለሽ ከፌስታል። ይሄን ግጥም ከሰማ አንድ ሰው እዚህ ጋር ይስቃል። አፍቃሪ ልቤ መች ተሞኘ፣ የሰጠሁሽ በደረቀ ቁጥር በለምለም ማደስን ያውቃል። ከጥልቅ ጉጉትና ተመስጦ ዘለዓለማዊ ሆኖ ሲሳል የእያንዳንዱ ጽጌረዳ መቀጠፍ ፍቅር አለምልሞ ይነሳል። የፍቅር ስጦታ